ጥሪስትልን እንደምን አላችሁ የተወዳጅ ተመልካቾች ወሎ ዩኒቨርሲቲ ካማራ ሚዲያ ኮርፖሬሽን ጋር በተበብር በየሳምንት ወድናንት የሚያደርሰው ማህደረ ወሎ መሰናዷችን ተጀምሯል። በዛሬው ማህደረ ወሎ መሰናዷችን በዩኒቨርሲቲ ኮምቦልቻ ቴክኖሎጂ ኢንስቲትዩት ውስጥ ካመታት በፊት ተጀምሮ የነበረ በኮቪድና በጦርነት ምክንያት የተቋረጠው የሶፍትዌር ማበልጸጊያ ማዕከል ዳግም ስራውን ጀምሯል። ከኢትዮጵያ የተለያዩ አካባቢዎች አወዳድሮ በዚህ ማዕከል ውስጥ ስልጠና ለመስጠት ከተለያዩ የዓለም አቀፍ ተቋማት ጋር ተጀምሯል። በዚህ ሂደት ውስጥ የሚሰጡ የስልጠና ሁኔታዎች ምን ይመስላሉ? በስልጠና ሂደቱ የሰልጣኞች ፍላጎትና በዩኒቨርሲቲው የተሟሉ የተለያዩ ግብዓቶች ምን ይመስላሉ የሚለው የዛሬው ትኩረታችን ነው። አብራችሁን ቆዩ። ባለንበት ዘመነ ቴክኖሎጂ በዓለም ላይ በርካታ የሳይበር ጥቃቶች ይካሄዳሉ። በዚህ ሳቢያ የተቋማትን የመረጃ ደህንነት አደጋ ላይ ይጥላሉ። ከዚህም ባሻገር የቴክኖሎጂዎች የተሻሻሉ መምጣት የመረጃ አያያዝ ስርዓትን ያዘምናል። የተቀላጠፈ አገልግሎት ለማግኘትም የላቀ ድርሻ አለው። ነገር ግን በዘርፉ የሰለጠነ የሰው ኃይል ጥያቄ ይነሳበታል። ወሎ ዩኒቨርሲቲ በ2010 ዓ.ም በኮምቦልቻ ቴክኖሎጂ ኢንስቲትዩት ግቢው በዚሁ ዘርፍ የሰለጠነ የሰው ኃይል ለማፍራት ከዓለም አቀፍ ተቋማት ጋር በትብብር የጀመረው የሶፍትዌር ማበልጸጊያ ተቋም የተቋማትን ዘመናዊ አሰራር ስርዓት አለመከተል እንደ መነሻ ሀሳብ ወስዶ ነበር። አፕ ፋክተሪ እንግዲህ በ2010 አካባቢ የተጀመረ አካዳሚ ነው። ይሄ ምንድን ነው? በሀገራችን ለሚኖረው የሶፍትዌር ማበልጸግ ወይም የቴክ ኢንዱስትሪ ትልቅ ጉልህ አስተዋጽኦ ሊኖረው የሚችል ትልቅ ኢንስቲትዩሽን እንደ ሀገር ተብሎ የተጀመረ ነው። ስለዚህ በዚህ አካዳሚ ላይ ለሶፍትዌር ማበልጸግ ወይም ማምረቻ ኢንዱስትሪ ግብአት ሊሆኑ ከዛም ባሻገር ደግሞ ወደ ኢንተርናሽናል ማርኬቱ በመግባት ቴክ ኢንዱስትሪው ላይ ጉልህ ያለው የኢኮኖሚ ፋይዳ፣ የሙያ ፋይዳ ያላቸውን ምሁራን፣ ምሩቃን፣ ቴክኒሽያን፣ ፕሮፌሽናል ለማምረት ያስችል ዘንድ የተመሰረተ አካዳሚ ነው። የህል ሴክተሩ ልናይ እንችላለን፣ የሰርቪስ ሴክተሩ ልናይ እንችላለን። ዘመናዊ አሰራር ይከተላሉ ብለን ማሰብ ይከብዳል። ማለት አብዛኛው ስራ ማኑዋል ነው ብለን ማየት እንችላለን። የሰርቪስ ሴክተሩንም ህል ሴክተሩም እንደዚሁ ነው። የማኑፋክቸሪንግ ኢንዱስትሪውም የፕሮሰስ ሂደቱ አውቶሜትድ ቢሆንም ብዙ የሰው ኃይል አስተዳደሩ ጨምሮ ዘመናዊና ዘመኑን የተከተለ ነው ብለን ለማሰብ እንቸገራለን። ስለዚህ ከዚህ አንጻር እኛ የአፕላይድ ዩኒቨርሲቲ ስለሆን ይሄን ችግር የሚፈቱ ባለሙያዎችን ማፍራት ይጠበቅብናል ማለት ነው። ስለዚህ ምንድን ያደረገ ነው? ይሄን ለማድረግ ወሎ ዩኒቨርሲቲ ከደመራና ከማይክሮሶፍት ጋር በመነጋገር የስድስት ወር ያጭር ስልጠና እንዲሰጥ ውል ይዘናል። በ3 ዓመት ውስጥ 1000 ተማሪዎችን ለማሰልጠን እቅድ ነው የያዝ ነው ማለት ነው። በዚህ ቆይታ እነዚህ ተማሪዎች አንደኛ በመደበኛው ካሪክለም መሰረታዊ የሆነ የፕሮግራሚንግ ክህሎት አግኝተዋል። በሁለተኛ አሁን በሚሰጠው የዚህ የሶፍትዌር ዲቨሎፕመንት ትሬኒንግ በቂ ክህሎት ያገኛሉ ማለት ነው። ስለዚህ ከዚህ አንጻር ከዓለም አቀፍ ከማይክሮሶፍትና ከደመራ ጋር ተነጋግረን ይህን ስልጠና በማመቻቸት እነዚህ ሰልጣኞች ሲወጡ ኢንዱስትሪ ላይ ያለውን ውጭ ላይ ያለውን ፕራክቲካል ችግር እንዲፈቱ ማድረግ የኦቶሜሽን የሀገራችንም ስትራቴጂ ስለሆነ በ2025 የዲጂታል ኢትዮጵያ የመፍጠር ስትራቴጂ አለ። ያንን እውን ከማድረግም አንጻር ይህን ወሎ ዩኒቨርሲቲ ብቻውን ማኔጅ የሚያደርገው ስላልሆነ ከዓለም አቀፍ ካምፓኒዎች ማይክሮሶፍት እንግዲህ በሶፍትዌር ዲቨሎፕመንት የሚታወቅ ካምፓኒ ነው፣ ፓይነር የሚባለውን ታውቁታላችሁ። ከእሱ ጋር በመነጋገር ይህንን አድርገናል ማለት ነው። ከዚህ ቀደም እኛ እድለኛ ሁነን በተለይ ይሄኛው ግቢያችን የቴክኖሎጂ ኢንስቲትዩታችን 10 የልህቀት ማዕከላት ሲቋቋሙ አንዱ የተመረጠ ተቋም ነው። በአንድ በኩል የተሻለ መሰረተ ልማት ለመገንባት ጥረት እያደረግን ነበር፣ በሌላ በኩል ደግሞ ይሄ ተቋም ያለው በምስራቅ አማራ ወይም በሰሜን ምስራቅ ኢትዮጵያ የኢንዱስትሪ መንደር በሆነችው ኮምቦልቻ ከተማ በመሆኑ ይሄ ተቋም እንደ አንድ የቴክኖሎጂ ኢንስቲትዩት 10 የልህቀት ማዕከል ሲቋቋሙ አብሮ የተቋቋመ ማዕከላችን ነው። ስለዚህ ቀደም ባለው ጊዜም ቴክኖሎጂ ላይ ግንባር ቀደም ሚና እንዲኖረን በሰው ኃይል ስምሪትም በበጀትም በመሰረተ ልማትም ትኩረት አድርገን እየሰራን የነበር ነው። ይህን ስንሰራ ከመንግስት ከምናገኘው በጀት በተጨማሪ ዓለም አቀፋዊ ትስስር በመፍጠር ረገድ በተለይ ከአፕ ፋክተሪ እና ቱሌን ዩኒቨርሲቲ ጋር በመተባበር የመጀመሪያውን በኢትዮጵያ ውስጥ ማለት እችላለሁ አፕ ፋክተሪ አቋቁመን ስራ ጀምረን ነበር።
2010 ዓመተ ምህረት ተጀምሮ በነበረው የሶፍትዌር ማበልጸጊያ ተቋም ስልጣናም የዩኒቨርሲቲውን አስተራር ለማዘመን ማስቻሉ በመልካም ገጽታው ይጠቀሳል። ሰልጣኞች ግን ባለም አቀፍ የዘርፉ ገበያ እንዲሳተፉ ያደርጋል። በዚህ አካዳሚ የተመረቁ ወደ ዩኒቨርሲቲ ላይ አሁን ያለውን A+ ወይም ኢንተርፕራይዝ ሶፍትዌር ተሰርቶ ኦልሞስት አሁን ያለው የዩኒቨርሲቲው ሙሉ አስተራር ዲጂታላይዝ ሆኗል። ለምሳሌ ያህል የA+ ሬጅስትራል ሲስተሙ ሙሉ የተማሪዎች የሚመዘገቡት ውጤታቸው የሚገባው ውጤታቸውን የሚያዩት መምህራን ውጤት የሚያስገቡት በኦንላይን ሲስተም ነው። ከዛም ባሻገር ደግሞ የፋይናንሳችን የግቢው ተቋም ፋይናንስ ሙሉን በዚሁ ካፕ ፋክተሪ በወጡ ተመራቂዎች ነው። እንዲሁም ብዙ ሶፍትዌር ወደ 13 ሶፍትዌር በላይ ነው በእነዚህ ምሩቃን የተሰራው። እነዚህ ምሩቃን ከዚህም ባሻገር በግላቸው የውጭ ሀገር ወይም ፍሪላንስ የሚባለውን ስራ በአካል ወደ ውጭ ሀገር ሄዶ ኢንተሌክቹዋል ሰርቪስ ከመስጠት ባሻገር እዚሁ ሀገራቸው ሆነው የወርልድ ከረንሲ የማምጣት ስራ ላይ ተሰማርተው ይገኛሉ። እንዲሁም በተለያየ አጋጣሚ የራሳቸውንም የሶፍትዌር ኢንዱስትሪ ተቋማትን ለመገንባት በሂደት ላይ ያሉ ልጆች ናቸው። ስለዚህ አሁን ያ በጦርነት በኮሮና ተቋርጦ የነበረው አካዳሚ አሁን እንደ አዲስ ኦፕን ስናደርገው እንደዚህ አይነትን ተቋማት ለመገንባት እንዲሁም ኢኮኖሚው ለሀገራችን በተለይ ወርልድ ከረንሲ ላይ ለሀገራችን ትልቅ አስተዋጽኦ እንዲኖረው የሚያስችል ኢኮኖሚ፣ ማህበራዊ እንዲሁም ሙያዊ አስተዋጽኦ ትልቅ ሊሆን የሚችል ስራ እየሰራ ነው ይህ አካዳሚ ባለው ሂደት በስልጠናው ሂደት እነዚህ ብቁ የሆኑ ሰልጣኞች ዓለም አቀፍ ሰርቲፊኬት ነው የሚያገኙት። ከማይክሮሶፍት ሙያዊ የሆነ ዓለም አቀፍ ሰርቲፊኬት ያገኛሉ። ይህ ማለት ትርጉሙ ሁለት አይነት ነው። የመጀመሪያው በዓለም አቀፍ ገበያ የሚሆን በአገር አቀፍ በናሽናልም ሆነ ኢንተርናሽናል ማርኬቱ ገበያውን ፐነትሬት አድርጎ የመግባት እድል ይፈጥርላቸዋል። ይሄ ሰርቲፊኬት ማለት የትኛውን ቦታ ሂዶ በዘርፉ ለመስራት የሚያስችል ቅድመ ሁኔታን ይፈጥራል። ስለዚህ ገበያውን ብሬክ አድርገው መስራት ይችላሉ ማለት ነው። በሁለተኛ ደረጃ በቆይታቸው የሚያገኙት ክህሎት አለ። ሶፍትዌር እንዴት ዲቨሎፕ እንደሚደረግ ክህሎት ያገኛሉ ማለት ነው። በቆይታቸውም የመመረቂያ ፕሮጀክት አድርገው የሚሰሩት ኢንዱስትሪ ላይ ያለውን ችግር ነው። ምናልባት ሄልት ሴክተር ላይ ያለው ሊሆን ይችላል፣ ሰርቪስ ሴክተር ላይ ያለው ሊሆን ይችላል። ስለዚህ በዛ መልክ ባገኙት ተግባር ልምምድ አድርገው ሪል ወርልድ ፕሮብለም ፈተው ነው የሚወጡት። ሲወጡ ወይ ይህንን የሚሰራ ካምፓኒ ላይ ተቀጥረው ለመስራት የመጀመሪያ ተመራጭ መሆን ይችላሉ። በሀገር አቀፍ ደረጃ ካየ ነው። በኢንተርናሽናል ማርኬቱን ብናየው አሁን ላይ እነዚህ ኢንተርናሽናል ሶፍትዌር ፕሮጀክቶች ወደ አፍሪካ አውትሶርስ እየተደረጉ ነው። ስለዚህ ወደ ውጭ መሄድ ሳያስፈልግ ባሉበት ሆኖ እነዚህን ፕሮጀክቶች መስራት እንትን አቅም ይፈጥርላቸዋል። ይሄ በትንሹ ነው። መቀጠር ዋናው ግብ አይደለም። የዚህ ስልጠና ዋናው ግብ በዘርፉ ኢንተርፕረነር መፍጠር ነው፣ የሶፍትዌር ኢንተርፕረነር ነው። ስለዚህ ስታርታፕ ቢዝነስ ስታርታፕ ካምፓኒ የመፍጠር አቅም ይፈጥራል ማለት ነው። ይሄ ደግሞ ከአፕላይድ ዩኒቨርሲቲ ተልእኮ ጋር ቀጥተኛ ግንኙነት ያለው ነው። ይህን ተልእኮ ግን ለማሳካት ወሎ ዩኒቨርሲቲ ብቻውን የሚያደርገው አይደለም። ከማይክሮሶፍት ጋር ተነጋግረን ከደመራ ጋር ተነጋግረን የ3 ዓመት ውል ይዘን ይህንን ኢንዱስትሪ ላይ ያለው ውጭ ላይ ያለውን ሴክተር ፕራክቲካል ችግር የሚፈታ ስራ ጀምረናል ለማለት ነው። ዩኒቨርሲቲው ከታዋቂ የውጭ አጋር አካላት ጋር የጀመረው የሶፍትዌር ማበልጸግ ስልጠና በአጭር ጊዜ ተገቢውን ክህሎት በማስጨበጥ ተወዳዳሪ የማድረግ እቅድን ያነገበ ነው። ይህ አፕ ፋክተሪ ዋነኛ ተግባሩ በዘርፉ በተለይ በኮምፒውተር ሳይንስ ወይም በሌሎች ዴታ ሳይንስ፣ በስታቲስቲክስ፣ በኢንጂኒሪንግ እና በማቴማቲክስ ጭምር የመጀመሪያ ዲግሪ ያላቸው ልጆች ወደ ተቋማችን መጥተው በአጭር ጊዜ ስልጠና የሶፍትዌር የማልማት እውቀት፣ የሳይበር ሴኩሪቲ እውቀት እንዲገነቡ፣ በዚህ ሂደት ውስጥ ደግሞ ልጆቹ ስታንዳርዱን የጠበቀ ዓለም አቀፍ ፕሮግራም ስለሆነ ዓለም አቀፍ ሰርቲፊኬሽን እንዲያገኙ የምናደርግበት ሂደት ነበረ። በመጀመሪያው ዙር ከተቋማችንም ውጭ የነበሩ ተማሪዎችን ጋብዘን አወዳድረን አስገብተን የተሳካ የሚባል ስልጠና ሰጥተን ልጆቻችንም ዓለም አቀፍ ሰርቲፊኬት በዓለም አቀፍ ስልጠና ስታንዳርድ አግኝተው ወደ ስራ ስምሪታቸው ሄደዋል ማለት ነው። የተወሰኑት በዩኒቨርሲቲያችን ቆይተው ዛሬ ዩኒቨርሲቲያችን የሚገለገልባቸውን ሁሉንም ሶፍትዌሮች በተለይ ይሄ ኢአርፒ ሶፍትዌር የሚባለውን በማልማት ረገድ ውጤታማ ያደረጉን የዚህ ስልጠና
ፍሬዎች ናቸው ማለት ነውና ይሄን ነው ያደረግን ያለነው እንግዲህ የራሳቸውን ሶፍትዌር አልመቶ በመጠቀም ከሚጠቀሱ ጥቂት ዩኒቨርሲቲዎች ወሎ አንዱ ነው የራሳችን የሬጅስትራር ሲስተም ራሳችን ያለማ ነው የሰው ኃይልና አጠቃላይ ኢአርፒ ሶፍትዌሩንም አልመተን በማጠናቀቅ ረገድ ደረጃ ላይ እንገኛለን አብዛኛውንም እየተጠቀምንበት እንገኛለን ይሄ የዚህ ስልጠና የዚህ ተቋም ውጤት ናቸው ማለት ነው ይሁን እንጂ ያው በሚታወቀው መልኩ በሰሜኑ ጦርነት እነዚህ የስልጠና ማዕከሎቻችን ሙሉ በሙሉ በሚባል ደረጃ ውድመትን አስተናግደዋል ይሄ በተደጋጋሚ የተለያዩ ሚዲያ አውታሮች እንደዘገቡት አፕ ፋክተሪም በኮምቦልቻ ሌሎች ላብራቶሪዎችና ወርክሾፖቻችን ሲወድሙ አብሮ ውድመትና ዝርፊያ ከገጠመው የስልጠና ማዕከላችን አንዱ ነበር ስለዚህ ከጦርነቱ ማግስት በጣም ፈጣን የሆነ የማገገም የመልሶ ግንባታና የማሻሻያ ስራዎችን በማርሻል ፕላናችን ውስጥ ይሄን ማንዱ አካተን ስለነበረ በአንድ በኩል መንግስት በሚሰጠን በጀት በሌላ በኩል አዳዲስ ዓለም አቀፍ ተሰስሮችን በመፍጠር ይህን ተቋም መልሰን ገንብተን በአጭር ጊዜ ውስጥ ወደ ስልጠና እንዲገባ አድርገናል ማለት ነው። በ2010 ዓመተ ምህረት ተጀምሮ በኮሮና ቫይረስ ወረርሽኝና በጦርነት ምክንያት የተቋረጠው የሶፍትዌር ማበልጸጊያ ተቋሙ በሰልጣኞች የምልመላ ሂደቱ ተሻሽሎ ዳግም በያዝነው ዓመት ተጀምሯል። የአፕ ፋክተሪ የተለየ አይቲ ክሎት የሚጠይቅ ተማሪዎችን ነው የሚያሳትፈው። ይህ አካዳሚ በፊት ውጤትም ይሄ አካዳሚክ እንትና ራንካቸውም ቆንጆ ሆኑ ተማሪዎች ነበር የገቡበት። ከዛም ባሻገር ደግሞ የአይቲ ስኪላቸው ከፍ ያለ ልዩ ፍላጎት ልዩ ክህሎት ያላቸውን ተማሪዎች ነበር የወዳደር በመቅጠርና በመጀመሪያው ራውንድ 25 ተማሪዎች ነው ተወዳደሩ እንደ ሀገር ተወዳደሩ የገቡት እና እነዛ ልጆች ተቀብሎ ማስመረቅ ሂደት የመጀመሪያው እንዳጠናቀቀ ሁለተኛው ላይ በኮሮና ምክንያት በጦርነት ምክንያት ተቋረጠ። ይሄንን ተቋም በመገንባት ሂደት ውስጥ የነበረው አጋር አካላት ማናቸው ብትለኝ ማይክሮሶፍት ነበር በመጀመሪያው። ከዛ ቱላኒ ዩኒቨርሲቲ እነሱ በመተባበር ባንድ በመሆን አፓክተሪ አካዳሚ ተቋቁሟል። እና ከተቋቋመ በኋላ በመጀመሪያው ራውንድ 25 ተማሪ ነው የተመረቀው። ዓለም አቀፍ ትሬንዱን ስናይ በእኛ ሀገር ትሬንድ የሆነ ነገር ለመስራት በዲግሪ ወይ ቢኤስሲ ወይ ኤምኤስሲ ዲግሪ ሊኖር ይገባል። ዓለም አቀፍ ላይ ያለው ትሬንድ ግን እንደዛ አይደለም። ለሆነ ሙያ ያጭር ጊዜ ስልጠና ወስደህ በዛ ሰርቲፋይድ ስኮንክ ድረስ ዲግሪ ማይት ኖት በዘሪው ካርመንት። እንደገና ይሄ ዘርፉ ደግሞ ሶፍትዌር የሚባለው ዘርፉም እንደዛ ነገር የሚያበረታታ ነው። እነ ቢል ጌትን ሌሎችን ብታይ ዩኒቨርሲቲ ድሮፕ አውት ናቸው። ስለዚህ አሁን ያየነው 14ኛ ክፍል ሆነው መሰረታዊ የሆነ የኮምፒውተር ስኪል ኑሯቸው ተሰጦ ያላቸው ካለ እንግዲህ የስልጠናው እንትን የተለያየ ነው። ኢንስትራክተር ሌቭል አለ፣ ሃየር ሌቭል፣ ሚድ ሌቭል እና ፈንዳመንታል አለ። ፈንዳመንታል የሚባለውን ስልጠና መውሰድ ይችላሉ ነው። ስለዚህ ያሁን በዛ አመት ልዩ ያደረግነው ተሰጦ ያላቸው የሃይ ስኩል ተማሪዎችን ኢንኩቤት አድርገን 6 ወር አቆይተን አሰልጥነን በዘርፉ ሊድ ማድረግ እንዲችሉ ነው ማለት ነው ያደረግነው። ይሄን እንደ ዩኒቨርሲቲ ኦፍ አፕላይድ ሳይንስም ተግባር ተኮር የሆነና ገበያው ላይ መፍትሄ ሊሆኑ የሚችሉ ምሩቃንን ማውጣት የመጀመሪያ ተግባራችን ነው። ስለዚህ በሶፍትዌርም ሆነ በሌሎች በኢንጂነሪንግ እና ቀመር ሳይንስ የተመረቁ ልጆች እንደምታውቀው ገበያው ላይ ፔኔትሬት አድርገው ገብተው በአንድ በኩል የራሳቸውን ስራ የመፍጠር በሌላ በኩል ደግሞ እየመጡ ባሉት የቴክኖሎጂ ተቋማት ላይ የመቀጠር አቅማቸው ውስን ነው። ስለዚህ ይሄ ስልጠና በዋናነት በኮምፒውተር ሳይንስ የመጀመሪያ ዲግሪ ያላቸውን በተጨማሪ ደግሞ በሌሎች በሂሳብ በስታቲስቲክስ በኢንጂነሪንግ የመጀመሪያ ዲግሪ ይዘው ግን ተወዳድረው የመግቢያ ፈተናውን ማለፍ የቻሉ ልጆችን አስገብተን እንደገና ተግባር ተኮር ዓለም አቀፍ ደረጃውን የተጠበቀ ዓለም አቀፍ ሰርቲፊኬት ሊያስገኝ የሚችል ስልጠና በተለይ በሶፍትዌር ልማት ውስጥ በሳይበር ሴኩሪቲ ውስጥ በዲጂታላይዜሽን ተግባራት ውስጥ ሚና እንዲኖራቸው አድርገን የምናወጣበት ተግባር ነው። እርግጥ ነው ሰፋ ያለ ተማሪዎችን እንደጠቀስከው ተቀብለን አሰልጥነን ለማውጣት በሶስት አመት ጊዜው ስቅድ ይዘናል። የመጀመሪያውን ኮሆርት ወይም የመጀመሪያውን ሰልጣኞች አስገብተን ተቀብለን እያሰለጠን እንገኛለን። በሶፍትዌር ማበልጸጊያ ተቋሙ በሚሰጠው ስልጠና ለሰልጣኞች አስፈላጊው የስልጠና ቁሳቁስ ተሟልቶ በተገቢው መንገድ ስልጠናው ይከናወናል። ወሎ ዩኒቨርሲቲ አፕ ፋክተሪ አካዳሚ ላቦራቶሪ ውስጥ ነው የምንገኘው። ይህ ላቦራቶሪ በስፔካቸው ከፍተኛ የሆኑ ኮምፒውተሮች የሚገኙበት ነው። 24 ሰዓት የኢንተርኔት ወይም የኔትወርክ ሰርቪስ አለው። እንዲሁም የኦንላይን
ወይም አውቶማቲክ ጄነሬተር ዲፕሎይ ተደርጎለታል። ስለዚህ በማንኛውም ሰዓት ልጆቹ አቅማቸው እስከፈቀደ ድረስ የሰርቪስ የተግባር ስራ የሚያደርጉበት እንዲሁም ኦንላይን ክላስ አቴንድ የሚያደርጉበት ላቦራቶሪ ነው። እዚሁ የሚገኙት 25 ኮምፒውተሮች ናቸው። 25 ሰልጣኞች አሉ እና በአጠቃላይ ልጆቹ ወደ ሙያ የሚገቡበት ኮንሰንትሬት የሚያደርጉበት ላቦራቶሪ ነው። እንደምታዩት ዘመናዊ ኤሲዎች አሉት፣ ዘመናዊ ዋይት ቦርዶች አሉት። የአፕ ፋክተሪውን እድል ለዩኒቨርሲቲም ተማሪዎች እንዲሁም ደግሞ ለጠቅላላ ተማሪዎች ነበረ ይሄ እድል ወጥቶ የነበረው፣ ግን ለኢንፎርማቲክስ ኮሌጆች እድል ተሰጥቶን ኢንተርቪው አደረግን። ማለት በክላውድ ኮምፒውቲንግ ላይ ምን ያህል እውቀት እንዳለን እንዲሁም ደግሞ እስካሁን የሰራንባቸው ነገሮች ካሉ አሰ ሶፍትዌር ፕሮጀክትም ይሁን ዲፕሎይ የተደረገውም ይሁን ኢንተርቪው ከተደረግን በኋላ ከኢንተርቪው ያለፍን ተማሪዎች ይሄ እድል ተሰጥቶናል። ይህን እድል በማግኘት እጅግ በጣም ደስተኛ ነኝ። በፊት በነበረኝ ባክግራውንድ እንዲህ ዴቨሎፕመንት ላይ ፕሮግራሚንግ ላይ የተለየ ፍላጎት ነበረኝና ትንሽ በመደበኛው ትምህርት ላይ ትንሽ ከኢንዱስትሪው ትንሽ ራቅ የሚል ነገር አለውና የተለየ መንገድ እንዳለብኝ ምናምን ግቢ ያለው አስብ ነበረ። በግሌ አንዳንድ ክላሶችን እከታተል ነበርና ተመርቂ እንደወጣ ሙሉ ሰዓቴን ሶፍትዌር ዴቨሎፕመንት ጋር የተያዙ ትምህርቶችን ለመማር ነበር ማስበውና ይህን እድል በማግኘቴ የፕሮፌሽናል ሶፍትዌር ዴቨሎፐር እሆናሉኝ ብዬ ነው እዚህ ጆይን ያደረኩት እና በአብዛኛው ባክኤንድ ላይ ይሰራሉኝ። ፍሮንትኤንድ አፕሊኬሽኖችን፣ ሞባይል አፖችን የመሳሰሉት ላይ እዛ ላይ በደንብ ኤክስፐርት ያይዞኝ ነው ከዚህ ስወጣ መውጣው ና እንዲሁም ደግሞ የክላውድ ኮርሶች አሉ ክላውድ ዴቨሎፕመንት ላይም በዛም ሰርቲፋይ ሆኜ ለመውጣት ነው እዚህ የተገኙት። አምስት አምስት ስንማር ኖርማሊ ስኪሎች ላይ ነው እንጂ ቴክኒካል የሆነ እውቀት የለን። ቲዮሪ ፓርቶች ላይ ነው እንጂ ቴክኒካል ጠለቅ ያለ እውቀት የለንም። እና አሁን ደግሞ አለማችን የሄደችበት ዲጂታላይዝድ የሆነ ላይ ነው የገባችው። ከማንዋሉ ይልቅ ወደ ዲጂታላይዝ አመዝናለች። እና የተለያዩ ክፍተቶች አሉ አገራችን ላይ አለማችን ላይ። እና እነዛን ክፍተቶች መሙላት ትፈልጋለሁኝ እኔ እና ደግሞ አንድ ሞቲቬት ወይም ሮል ሞዴል የምላት ሰው አለች ከኢትዮጵያ፣ ቤተልሔም ደሴ ትባላለች። እና ከትንሽ ከተማ ተነስታ ኢትዮጵያን አይኮግላብ ኢትዮጵያ የሚል እንትን አላት፣ ካምፓኒ አላት። እና ልክ እንደ እሷ እኔ ሞቲቬት ሁኜ በእሷ ልክ መስራት እፈልጋለሁ። ሰልጣኞች በመደበኛው የመማር ማስተማር ሂደት ውስጥ የማያገኟቸው ዘርፎች በስልጠናው በመካተታቸው የነገ ህልማቸውንና ፍላጎቶቻቸውን ለማሟላት እንደ ትልቅ አጋጣሚ ወስዱታል። አይ ቲንክ ይህ ትልቅ እድል መሆኑ የኢንተርናሽናል ሰርቲፊኬሽን ነው የሚሰጠን። አዙር ክላውድ ኮምፒውቲንግ ሶስት ስቴጆች አሉት፣ ከፈንድሜንታል ጀምሮ እስከ ኤክስፐርት ደረጃ። ና የእኔ ሀሳብ ያለው ክላውድ ኮምፒውቲንግ AWS ተምሬም ስለነበረ ይሄ ልክ ካሪየር ስንወጣ ከዚህ ግቢ ከወጣን በኋላ ኢንተርናሽናል ሰርቲፊኬት ስለምናገኝ አንደኛ ካሪየራችን ላይ በጣም ትልቅ ግፊት ይኖረዋል፣ ወደፊት እንድንቀጥል ያደርገናል። ከእንደገናም ደግሞ በተጨማሪ ኤክስፐርት ደረጃ ከደረስን ወደ ኢንተርናሽናል ማርኬቱ ላይ ቀርበን ተሰሚነት ኖሮን በደንብ ነገሮችን ማቅረብ እንችላለን። ማይክሮሶፍት አዙር 365 ና ሳይበር ሴኩሪቲ እንዲሁም ሶፍት ስኪል ላይ ማወቅ ፕራክቲካል የሆነ ማወቅ አለብኝ ብዬ የማስባቸው ነገሮች ስለነበሩ ይሄ ትሬኒንግ እንደተመቻቸ ወደዚህ ትሬኒንግ ገባሁ። ማለት ጉጉቱ ስለነበረኝ ነው የገባሁት። አይ ቲንክ ከዚህ በፊት የነበሩ ተማሪዎች አውቃቸዋለሁ። ከነሱም የነበሩ አሁን ያሉበት ሌቭል ስለማውቅ አሪፍ ነው ብዬ ስላመንኩበትም ነው እዚህ ትሬኒንግ ላይ አፕላይ ማድረግ ስራ ወደ ስራ መግባቱን ትቼ ወደዚህ ወደ ትሬኒንጉ የገባሁት ማለት ነው። ያለን ኢንቫይሮንመንት በጣም ለስራ የሚመች አይነት ኢንቫይሮንመንት ነው ያለን። አስፈላጊ ማቴሪያሎች በአብዛኛው አሉን፣ ጥሩ ኮምፒውተሮች አሉን፣ በደንብ ኤፊሽንት የሆኑ ስራ ለመስራት በደንብ ቀልጣፋ የሆኑና በቂ የኢንተርኔት አገልግሎት አለን እና ኢንቫይሮንመንቱ ለስራ የሚመች ነው። አብዛኛው ሰው እዚህ ያለው በጣም የመስራት ፍላጎት ያለው ነው እና በቲም ለመስራት እንዲሁም ቢሆን የቲም ስፕሪት አለን እና ያ ነገር በጣም አድቫንቴጅ አለው እዚህ በመምጣቴ ማለት ነው። ባንክ ሲስተማችንን ብናይ ኖርማሊ እንትን ኤክስፕሎይት እየተደረጉ ናቸው። ማለት ችግሩን እኛ ሳናቅ በውስጥ የሚዘርፉ የሚሰርቁ ሰዎች አሉና እነዛን በዚህ በሳይበር ሴኩሪቲ በሰለጠነው ትሬኒንግ እነሱ እንዲቴክት ማድረግ እንፈልጋለን። ሜዲካል ደግሞ ሪከርዶች ሜዲካል ሪከርዶችን ለምሳሌ የተዛባ የጤና የሕክምና ስህተቶችን በዚህ ትሬኒንግ ሳይበር ሴኩሪቲ አታኮችን
እንቆጣጣራለን ሳይበር ሴኩሪቲ በተለይ ብዙም አልተሰራበትም እና ደግሞ የሆነ እንደ ንግድ ሆናል ኦሬዲ ሰው በቃ ብር ማግኘቱ ነው እንጂ ንግድ ሆናልና እኔ ደግሞ እነዛን ነገሮች ማስተካከል ፈልጋለሁ ሴቶች ብዙም አይደፍሩትም ይሄን ኮርስ ከባድ ነው ብለው ያስባሉ እና እኔ ደግሞ አዝ ኤሌክትሪካል ኤንድ ኮምፒውተር ኢንጂነሪንግ ፌመስ በቃ ፕሮፌሽናል መሆን ፈልጋለሁ ያለም ወቅታዊ የቴክኖሎጂ ሁኔታ ሰው ሰራሽ አስተውሎት ላይ ደርሷል የቴክኖሎጂው ዓለም የሰው ልጅ ህይወትን ቀለል ያደረጉትን ያህል የሚያወሳስቡ ነገሮች ቢኖሩትም ከዘመኑ ጋር መወዳደር ግን ዳር ቆሞ ከመመልከት ያድናል ሰልጣኞች በሚያገኙት ክህሎት ስለ ነገ ተስፋቸው የሰነቁትን የሚያብራራሉ ክላውድ ኮምፒውቲንግ ብቻ ሳይሆን እዚህ ፐርሲፒዮ ላይ ስኪል ሶፍት ስኪል ይሄ ሶፍት ስኪል የሚባሉ ትሬኒንጎች እየወሰድን ያለ ነውና ወደ ሪል ወርልድ ስንሄድ መስሪያ ቤቶች ላይ ስንገባ እንዴት ከሰዎች ጋር ልንግባባ እንችላለን የመስሪያ ቤቱን ፕሮሰስ እንዴት ሰዎችን በስነ ስርዓት አናግረን እንዴት ክላይንቶች ጋር ሪች አውት ማድረግ እንችላለን የሚሳሰሉትን ስኪሎች በዛው ስለምንማር ከዚህ ከወጣን በኋላ ልክ ወደ ዋናው ወደ ስራው ዓለም ስንገባ አንቸገር ብዙ ጊዜ አሁን እኔ የተረዳሁት ነገር ምንድነው እዚህ አፓረንት ወጥቼ ነበር አራተኛ አመት ላይና ካምፓኒውስ ሲሰራ ሶፍት ስኪልስ ላይ ነበረኝ በደንብ ለነገ አማነግባባቸው ነገሮች ይኖራሉ ግን እዚያውን የሚሰጡን ትሬኒንጎች ምንድነው የሚጠቅሙት እንዴት ከአሰሪ ጋር እንዴት በስነ ስርዓት ተግባብተ መስራት ይችላል እንዴት ቲም ወርክን አካብተ ስለምትወጣ የነሱ ሶፍት ስኪሎች ተመረ በጣም ሄልፕፉል ነው የሚሆነው አምስት አመት ስንማረው ምንድነው ቲዮሬቲካል ፓርት ላይ ነበርና ያተኮረው ይሄ ደግሞ ሙሉ ፕራክቲስ ነው እናደርገው 24 ሰዓት ላቡ ክፍት ነው 24 ሰዓት ፕራክቲስ እናደርጋለን የተሻለ ውቀት በስድስት ወር ውስጥ ለውጥ እናመጣለን ብዬ ስላመንኩበት ነው ሳይበር ሴኩሪቲ ላይ የመረጃ ጥሰቶች አሉ ለየሱ ላይ ፍላጎት አለ ያልተፈቀደ ኔትወርክ ላይ ሆን ሰርቨር ላይ አለ መረጃዎች አሉ እነሱን ካልተፈቀደላቸው ጥቃቶች ለመጠበቅ ሳይበር ሴኩሪቲ ላይ የተለየ ፍላጎት አለ እንዲሁም ኢትዮጵያ በዲጂታል ዓለም ላይ የተሻለ ቦታ እንድትደርስ እንደዚህ ጋር ድርሻዬን ለመወጣት አስባለሁ ይሄን ድርሻ በቀጥታ ከእንደዚህ አይነት ነገሮች ጋር የሚገናኝ ነው ምክንያቱም ሶፍትዌር ዴቨሎፕመንት ላይ ነው የምሰራው በጣም አሰልቺና አድካሚ የሆኑ ማኑዋል ስራዎች ነው ስቲል እስካሁን የምንጠቀመው በተለያዩ በመንግስት መስሪያ ቤቶች ሊሆን ይችላል በግል ተቋማት ሊሆን ይችላል በጣም ብዙ በማኑዋል የሚሰሩ በጣም አድካሚ ስራዎች አሉና አሁን ይሄን ስራ በቀጥታ ከእንደዚህ አይነት ነገር ጋር የሚገናኙና እንደ ሀገር ሊሆን ይችላል ታላልቅ ፕሮጀክቶችን ወደ ዲጂታላይዝ ማድረግ ላይ አዛዛ ላይ የራሲና አስተዋጽኦ እንደማበረከት ምንም ጥርጥር የለኝም ችሎታ ያላቸው ግን ቤት ይተቀመጣሉ አክሰስ ያላገኙ እነሱን በደም ማመቻቸት ፈልጋለሁ ወሎ ዩኒቨርሲቲን እና ደመራን ደግሞ ማስተራት ፈልጋለሁ አደማችን ከማኑዋል ይልቅ ወደ ዲጂታል ላይ እንድታመዝን ፈልጋለሁ እና ሳይበር አሶሲየት ኢንጂነር እንደምሆን ተስፋ አደርጋለሁ የስልጠና ሂደቱ 6 ወር ነው ልዩ ብቃት ያላቸው ሰልጣኞች አቅማቸውን በተገቢው መንገድ እንዲወጡም ያስችላቸዋል በሚያገኙት ዕውቀትም ተወዳዳሪ ሆናሉ ተብሎ ይታመናል በዚህ 6 ወር ፉል ስታክ ዴቨሎፐር መሆን ይችላሉ ሚዛት በእኛ ሙያው ያነጋገር ሶፍትዌር በባህሪ ሁለት ፓርት አለው ፍሮንት እና ባክ ኢንድ ዴቨሎፕመንት አለው ስለዚህ እነዚህ ሁለቱም ላይ አቅማቸውን ገንብተው የሶፍትዌር ኢንዱስትሪውን በቀላሉ መቀላቀል የሚችሉበት እንደገና ደግሞ በኖርማል የመማር ማስተማር ሂደቱ ብዙ ጊዜ ሎካል ሰርቨር ተጠቅመው ነው ብዙ ዴቨሎፕመንት የሚሰሩት አሁን አውዴስ ደግሞ ክላውድ ቤዝድ የሆኑ ትሬኒንጎች ናቸው ወይም ክላውድ ቤዝድ የሆኑ ሰርቪሶች ናቸው እየመጡ ያሉት በቴክ ኢንዱስትሪው ስለዚህ ያንን ነገር የሚያስችል የክላውድ ስልጠና ነው የሚሰጡት ስለዚህ 6 ወር ብዙ ጊዜ ነው ልጆቹ በዚህ 6 ወር ኮች የሚያደርጓቸው ኢንስትራክተሮች አሉ ሙሉ ኢንተርኔት ሰርቪስ 24 ሰዓት አይቋረጥባቸው ኮምፒውተሮች አሉ ይሄንን ተጠቅመው ባለሙያ ሆነው በሆነ ዘርፍ ብዙ ዘርፎች ናቸው ያሉት በስልጣናው በሚፈልጉ ዘርፍ ባለሙያ ሆነው ይወጣሉ ከዛ መጨረሻ ላይ ኢንተርናሽናል ሰርቲፊኬት ይይዛሉ ያ ኢንተርናሽናል ሰርቲፊኬት የዲግሪ ወይም ኤኒ ካይንድ ኦፍ ዲግሪ የሚጠይቁ ኢንዱስትሪዎች አይደሉም እኛ ኢንዱስትሪ የቴክ ኢንዱስትሪው ስለዚህ ያን ሰርቲፊኬት ብቻ ተጠቅመው ኢንተርናሽናል ማርኬቱ ላይ ገብተው የመቀጠር እድላቸው ከፍ ይላል አንደኛ በራሳቸው ቆንጆ ፖርትፎሊዮ ጽፈው ወይም ሲቪያቸውን አሳምረው የኢንተርናሽናል ማርኬቱን በቀላሉ መቀላቀል ይችላሉ መወዳደር ይችላሉ በራሳቸው ቤታቸው ቁጭ ብለው የሚሰሯቸው ፕሮጀክቶች ሶፍትዌር ዴቨሎፕመንት ስራዎች ይኖራሉ ስለዚህ ከዛ አንጻር ይሄ ስልጠናው ትልቅ ጉልህ አስተዋጽኦ ይኖረዋል ኤንድ በሎካል ማርኬቱ ደግሞ በሎካል ማርኬቱ ዩኒቨርሲቲው በአለው ሪሌሽን
ሎቪ ያደረገ የተለያዩ ተቋማት ላይ የሚቀጠሩበት መንገድ ያመቻቻል። ይሄ እንደ ሀገር ያለው ሚና ትልቅ ነው። አንደኛ ልጆቹ ብቁ ናቸው። ስለዚህ በኢንዱስትሪው ገብ ላይ ገብተው የሚሰሯቸው ስራዎች ጥራትና ብቃት ያላቸው ስራዎች ይሰራሉ፣ ሰርቪሶች ይሰጣሉ። እንደገና ደግሞ ከውጭ አገር በሚኖረው መስተጋብር ደመራ የሚሰራው ምንድነው? የተለያዩ ፕሮጀክቶችን ከተለያዩ የዓለም አቀፍ ተቋማት ጋር እያመጣ ልጆች በዛ ፕሮጀክት ላይ እየገቡ ስራ እንዲሰሩ ያደርጋሉ። የሚችሉት ሀገር ውስጥ የማይችሉት ደግሞ ወደ ውጭ ሀገር ይሄዱ የሚቀጠሩበት ፕሮጀክት የሚሰሩበትን የሚመቻችበት ፕሮግራም ነው። ዓለም አቀፍ የሶፍትዌር ካምፓኒ ጋር በትብብር የሚሰጠው የሶፍትዌር ማበልጸግ ስልጠና በቀጣይ በሶስት ዓመት ጊዜ ውስጥ 1000 ሰልጣኞችን ወደ ዓለም ገበያው ማስገባትን ያካተተ ትልም አለው። ለዚህም ነው ከመነሻው የምልመላ ውድድሩ ሀገር አቀፍ እንደሆነ የሚገለጸው። በርግጥ የዩኒቨርሲቲው ቅድም ከሀገር አቀፍ ተቋምነቱ ይመነጫል። ይህን ሰርቲፊኬሽን የሚሰጠን one of the biggest international company ነው። ሶፍትዌር ያው ማይክሮሶፍት ነው። የኛ ምሁራኖችና ተማሪዎች የኢንተርናሽናል ኤክስፒሪየንስ እንዲያገኙ እንፈልጋለን። የኢንተርናሽናል ተማሪዎችም ጭምር መጥተው እንዲሰለጥኑ እንፈልጋለን። ይሄ አፕ ፋክተሪ እንግዲህ በኢትዮጵያ የመጀመሪያው ነው። በወሎ ዩኒቨርሲቲ የጀመረ ብቸኛ ተቋም ነው። ስለዚህ ውድድሩን ደግሞ የምናደርገው እጅግ የተሻሉ ተማሪዎችን በሂሳብ፣ በኮምፒውተር ሳይንስ፣ በኢንጂነሪንግ ውጤታማ የሆኑ ተማሪዎችን አምጥተን እንግዲህ የስድስት ወር ስልጠና ወስደው የማይክሮሶፍትን ኢንተርናሽናል ሰርቲፊኬት አግኝተው እንዲወጡ ነው የምናደርገው። እነዚህ ልጆች ሰልጥነው የወጡት ልጆችም በኢትዮጵያ ገበያ ብቻ ሳይሆን በዓለም አቀፍ ገበያም ተወዳዳሪ ናቸው። የያዙት ሰርቲፊኬሽንም የትም ዓለም ሊያስቀጥራቸው የሚችል ነው። ስለዚህ ናሽናል ኮምፒቲሽን ማድረጋችን ትክክል ነው። ነገር ግን ደግሞ ተማሪዎች አሉን፣ የራሳችን አልሙና ያሉን፣ በአካባቢያችን ደግሞ እንደ ማህበረሰብ አገልግሎት ተቋማት ባሉበት አካባቢ ስራ መስራት ይጠበቅባቸዋል። በምርምር፣ በማህበረሰብ አገልግሎት፣ በስልጠና ተቋሙ አካባቢ ያለው ማህበረሰብ ተጠቃሚ እንዲሆን የማድረግ ስራ አንዱ ተግባራችን ነው። ይሄ ናሽናል ተወዳዳሪነቱን ሳንነፍገው ዓለም አቀፋዊነቱን እያረጋገጥን ደግሞ የሎካል የአካባቢ ተጠቃሚነትን ለማረጋገጥ ብዙ የሚያግደን ተግባር አይሆንም። ስለዚህ ሰርቲፊኬሽኑን ኢንተርናሽናላይዜሽን ነው፣ ኢንተርናሽናል ነው። ውድድሩ በሀገር አቀፍ ደረጃ ነው። አት ዘ ሴም ታይም አካባቢያዊ ችግሮች አሉብን። ተቋማችን የሰለጠኑ ወይም በአካባቢያችን የሚገኙ ሌሎች ዩኒቨርሲቲ የሰለጠኑ ተማሪዎችም እድል እንዲያገኙ ይህን ውድድር በጥሩ ውጤት ፈተናውን አልፈው እንዲገቡ የራሳችን አፕሮች አለን እና ሎካል ኢንተረስት አካባቢ ፍላጎትን ከሀገራዊ ፍላጎትና ከዓለም አቀፍ ደረጃ ጋር በማስተሳሰር ሁሉንም በሚገባ ትርኢት እያደረገ ያለ ተቋም ነው። ባለፈውም በውድድሩ ሂደት በሀገር አቀፍ ደረጃ ተወዳድረው የገቡ አሉ። ነገር ግን ደግሞ ከአካባቢያችንም የገቡ ልጆች አሉ። አይ ቲንክ ደረጃውን በማስጠበቅ ረገድ ኢንተርናሽናል መሆን የግድ ይጠይቃል። እንደ ዩኒቨርሲቲ ደግሞ የኢትዮጵያ ተማሪዎችም ሆነ ሌሎች ዓለም አቀፍ ተማሪዎችንም ለማስተናገድ ዝግጁ ነን። ሎካል አካባቢ ችግራችንንም ሊፈታ የሚችል የስልጠና ማዕቀፍ ነው የዘረጋ ነው። በተለይ ደግሞ በክልላችን ውጤታማ የሆኑ የኮምፒውተር ሳይንስ፣ የሶፍትዌር ኢንጂኒሪንግ፣ የአፕ ፋክተሪ ሰልጣኞች እጥረት እንዳለ እናውቃለን። ክልላችን ውስጥ ያሉ ቢሮዎች፣ ተቋማት እንዲህ አይነት ፍላጎት እንዳላቸውም እናውቃለን። ለክልሉም ልዩ ኮታ በመመደብ ወደፊት ሰልጣኞችን ከክልላችንም ሰፋ ባለ ደረጃ እየመጡ ይህን ስልጠና እየወሰዱ ክልላቸውንም ተቋማቸውንም የመጪው ዘመን ቴክኖሎጂ ትግበራ ላይ መሪ ተዋናይና ግንባር ቀደም ሚና እንዲኖራቸው የማድረግ ሂደታችንን አብረን እንቀጥላለን። የተወደዳችሁ ተመልካቾች፣ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በትብብር በየሳምንቱ ወደ እናንተ የሚያደርሰው ማህደር ወሎ መሰናዷችን የዛሬው በኮምቦልቻ ቴክኖሎጂ ኢንስቲትዩት በሶፍትዌር ማበልጸጊያ ተቋሙ ላይ ትኩረት አድርገን ያሰናዳነው መሰናዷችን የተከታተላችሁትን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።